سلام دمنا لاتشو ده قناة لاتشم بس سبوي زاري بنوراو سلس أقول أرجعتناو سأقول أتشنم بعد أرجيزي أست أرجعتو لمج أمر تقرأتون لمج أمر عندهم زومات أقول عندنا لابس مارجنن عند مرت كواتي جل لاتشو مت تعلم مالتناو أنا راسي تتكمل لو تنسلا يهود للاي سوتشم بتعم ترو كواتناو بلو سلنا جرون إن أنتم دتكم بات أمس ديك أمات ملا أتر ريالش فيديو زجاج تعلم ولا قناة لاتشنا ديسكونا تشو سبسكرايب أرجو فيديو نسي جمروت لايك أرجو زاري مناو كاستروويل لس أقول أتشم من تكمل ستنان بكاستر اويل است من عينت نغرو تشالو يميلون يمنا يهونال كاستر اويل با اوميغا فاتي اسيد يبلص اغا سيهون يهم اوميغا فاتي اسيد فنجسن باكتيريان يكلاكلان فنجسنا باكتيريان تكلاكل مالد دمو صغراچن وي قوداچن بفورفور اندايتق ياناغال فورفورن يمياماطاو يمچمراو فنجسنا باكتيريان نو سلازي فنجسنا باكتيريان كاستر اويل است بالو فاتي اسيد مكنيات اناطفالن فنجس باكتيريا طفا مالد دمو صغراچن بفصوم بفورفور አይጠቃም ማለት ነው ሌላኛው በካስተር ኦይልስት ኦሜጋ 6 የበለጸገ ነው ያ ደግሞ ለጸጉር እድገት ቆዳ ላጠቃላይ ለቆዳችን ውበት ከፍተኛ ጥቅም አለው ጸጉራችን ጥቁረት እንዲኖረው እንዳይነቃቀል እንዲረዝም እድገቱ እንዲጨምር ይሄ ኦሜጋ 6 ጥቅም አለው የካስተር ዘይት በጣም ወፍራም ፈሳሽ በመሆኑ ለጸጉራችን ዘለላን ጠብቆ በመግባት ለጸጉር እድገት በጣም ጥሩ ሙጤት ያመጣልናል ካስተር ኦይል እንደውም ስገዙ ኦሪጅናል መሆኑን ለማረጋገጥ ውፍረቱ በጣም ወፍራም ነው ካስተር ኦይል ስለዚህ ያንን አረጋግጣችሁ መግዛት አለባችሁ ወፍራም መሆኑ ደግሞ ወደ ቆዳችን እንዲገባና ረዘም ያለ ሰዓት ቆዳችን ይዞ ስለሚቀመጥ እድገቱ እንዲጨምር ለጸጉራችን ከፍተኛ ሚና ይጫወታል ማለት ነው በአጠቃላይ ካስተር ኦይል ደግሞ ምን ይጣቀማል ለጸጉር ካላችሁኝ የቆዳ ሸንተረርን ያጠፋል ጸጉራችን ላይ ያለውን የቆዳ ሸንተረር ሙልጭ አርጎ ያጠፋልናል ይሄ የመጀመሪያው ጥቅም ነው ሌላኛው የጸጉር እድገትን ያፋጥንልናል ጸጉር በራሱ ያድጋል ግን ቅባቶችን ስንጠቀም ለቆዳችን የሚስማሙ ነገሮችን ስናረግ የጸጉራችን እድገት በይበልጥ በፍጥነት ይጨምራል ማለት ነው ሌላኛው ጸጉሩን ያረዝማል ያወፍራል ብዙ ጊዜ አንዳንዴ ረጅም ጸጉር ይኖራቸውና ቀጫጭን ሆኖ ቶኖ ቶኖ ለሚነቀልም ጸጉር ካስተር ኦይል ስትቀቡ ጸጉራችሁ ይረዝማል ውፍረቱንም ይጨምራል ስለዚህ ካስተር ኦይል ወሳኝ ነው ማለት ነው የጸጉር መሳሳትን ይከላከላል ጸጉራችን በጣም ሚሳሳ ሰዎች አሉን ወይ ከፊት ጸጉራችን ብዙ ሆኖ ከኋላ ይሳሳ ከሄደ ካስተር ኦይልን ብንጠቀም የጸጉር መሳሳትን ማስወገድና መቅረፍ እንችላለን ማለት ነው ስለዚህ የጸጉር መሳሳትንም ለመከላከል በከፍተኛ ሁኔታ ይውላል ማለት ነው ጸጉሩንም ያበዛል አብዛኛውን ጊዜ ጸጉራችን ረጅም ነው ግን ጸጉሩ ብዛት የለውም ወይም የተነቃቀለ መሃሉ የሳሳ ነው ስለዚህም ካስተር ኦይል ብትጠቀሙ ጸጉሩን የማብዛት ከፍተኛ ጉልበት አለው ይሄን ደግሞ ከተጠቀሙ ሰዎች ጭምር የተረጋገጠ ነው ካስተር ኦይል ውስጥ እንደነገርኳችሁ ቫይታሚን ኤም አለ ቫይታሚን ደግሞ ኤ ጠቃሚ ነው ሌላኛው ጸጉሩና የቆዳን ያለሰልሳል ጸጉራችን ሸካራ ለሆነብን ሰዎች አለበጠር ብሎ ለሚያስቸግረን ሰዎች ካስተር ኦይል ጸጉሩን ያበዛል ያለሰልሳል ለስላሳ ጸጉር እንዲኖረን ያረጋል ሌላኛው ጸጉር ጫፍን መሰንጠቅ ይከላከላል የጸጉር ጫፍ መሰንጠቅ ጸጉራችን ቶሎ እንዲያልቅና ቶሎ እንዲሳሳ ስለሚያረግ የጸጉር ጫፍ መሰንጠቅንም ካስተር ኦይል በከፍተኛ ሁኔታ ይከላከላል ማለት ነው ስለዚህ ካስተር ኦይልን አዘውትረን ብንጠቀም ለጸጉራችን እንግዲህ የነገርኳችሁን ጥቅሞች በሙሉ መታገኙ ይሆናል ስለዚህ ካስተር ኦይል ከናንተ አይለይ አብዝታችሁ ተጠቀሙ ግን ማወቅ ያለባችሁ ኦሪጅናሉን ካስተር ኦይል የግድ ግድ ማወቅ አለባችሁ ስገዙም ኦሪጅናሉን ካስተር ኦይል ፈልጋችሁ መግዛት አለባችሁ ዛሬ ያዘጋጀውላችሁ ቪዲዮ ያስን ነበር ቻናሉን ተወደዳችሁ ሰብስክራይብ አድርጉ ቪዲዮውንም ጀምሩ ላይክ አድርጉት ሼር የሚደረግ ጥያቄ አስተያየት ካለ ኮሜንት ላይ ይጻፍ ማለት ነው እስከዚያው በቀጣይ ቪዲዮ እስከምንገናኝ ቸር ሰንብቱልኝ ቻው ቻው